በአማራ ክልል የተፈጠረውን የሰላም መደፍረስ በውይይት መፍታት እንደሚገባ ፕሮፌሰር አየለ ባህሪ ተናገሩ የአማራ ህዝብ የሀገረ መንግስት ግንባታ ላይ ያበረከተውን አስተዋጽኦ ግንዛቤ ውስጥ ማስገባት ይገባል ያሉት ፕሮፌሰሩ ግጭቱ እንዲረግብ ሁሉም ሀላፊነቱ ሊወጣ ይገባል ብለዋል ለልሳ መንግስቴ አነጋግሯቸዋል በአማራ ክልል ለሁለት አመታት የዘለቀው ጦርነት ያደረሰውን ሁለንተናዊ ድመት መልሶ ለመገንባትና ጦርነቱ ከፈጠረው አይነተ ብዙ ምስክልቅል ለመውጣት በርካታ ጊዜያትና ጠንካራ ስራዎችን እንደሚጠይቅ ብዙዎች ይናገራሉ ከሰሞኑ ክልሉ ላይ የተከሰተው የሰላም መደፍረስ ከምንም በላይ የንጹሐን እልቂትን አስከትሏል እናም ክልሉ እንዲረጋጋና ህዝብ እፎይ እንዲል ልቦናን ወደ ሰላም መምራት ወቅቱ የሚጠይቀው መፍትሄ ነው ይላሉ የአፍሪካ የታሪክ ተመራማሪውና መምህሩ ፕሮፌሰር አየለ ማብረድ ያስፈልጋል ይሄ ዲኤስካሌሽን የሚባል ያለው ችግር ሰላማዊ በሆነ መንገድ በውይይት በምክክር መፈታት ያለበት ነው ሁለት ሶስት አራት አመታት ጦርነት ውስጥ ገብተን ምን ያህል ጥፋት በሰሜን ኢትዮጵያ እንዳመጣ በጣም በብዙ ቢሊዮን ብር የተገመተ ውድመት ነው ብዙ ህዝብ አልቋል በጣም በጣም ብዙን ኢትዮጵያውያን አልቀዋል እና እንደኔ ግምት ይሄ ጦርነት መቆም አለበት ምክንያቱም አልቲሜት የምንጎዳው ሁላችንም ነው በተለይ ደግሞ ንጹሀን አይደለም አንተ ከቤት ወጥተ ሳትመለስ የምትቀርበት ሁኔታ በጣም ሰፊ ስለሆነ ያንን ሁኔታ ለመግጨት ሀገራችን ብዙ ሽማግሌዎች ያሉባት ሀገር ናት ከሌላውም ትን የምንመራው እሱ ነው ሌላው ደግሞ ወደ ሰፊነት ደግሞ ያስፈልጋል በተለይ መንግስት ወደ ሰፊ መሆን አለበት እና ጉዳዩን በሰላማዊ በሆነ መንገድ ለመፍታት መቻል አለበት የተነሱትን ጥያቄዎች በውይይት መልክ ለመፍታት መቻል አለበት የሀገር ሽማግሌዎች እዚህ ውስጥ ጣልቃ መግባት አለባቸው በተለይ አሁን የምክክር ኮሚሽን አለ ብዙ ስራ የሠራ ብዙ ልምድ ያከማቸ እና እንደ ምክክር ኮሚሽን ውስጥ ለምሳሌ ይህንን ነገር ወስዶ ሽማግሌዎች መርጦ መፈታት ያለበት ይመስለኛል የአማራ ህዝብ ከሌሎች ኢትዮጵያውያን ጋር ያለውን መስተጋብርና የአገረ መንግስት ግንባታ ላይ ያበረከተውን አስተዋጽኦ ግንዛቤ ውስጥ ማስገባት ይገባል ያሉት ፕሮፌሰር አየለ ግጭቱ እንዲረግብ መሰራት ይኖርበታል ብለዋል የአማራ ህዝብ ታላቅ ህዝብ ነው የአማራ ህዝብ ለሀገረ መንግስት ምስረታ ኢትዮጵያዊነት ማንነት ብዙ ያበረከተ ነው ይህንን ማወቅ አለብን ሁሉም የሚመለከተው አካል በሙሉ አስቦበት ወደ ጦርነቱ ኢሚዲየትሊ መቆም አለበት